Studio. ሰላም ተነስተልኝ ተከበራችሁ ውድ አድማጮች ሄዳና ኮኔክሽን ነው ያለ ስስት ያለ ገደብ በሚሊዮኖች ምን ደመጠበት የዳና ኮኔክሽን ፕሮግራም ይኸው ተጀመረ የበተን ልንገርሽ ገማና ድርሽዬ ገዛ ሁኝሎሽን ምሳሙና አንዱ ሳልጠቀም ረፈደ በኔ አተረፈ የነገደ ድርሹ አምሮባታል ተቋቁላ ቆንጂ ዜዷ ፈር መስላለች ቸኩላ መተናል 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 ሰላም ጤና ይስጥልን ብለናል ሰላም ሰላም ጤና ይስጥልን ብለናል ብንቆሽሽ ብንዘነጥ ማን ይቃወመናል ድርሽዬ አትከልኪኝ አንዱነት ማንም አይገዛንም ከፍቅራችን በቀር ምን ያልከው ወዳጆች ዛሬ አሪፍ ምሽት እናሳልፋለን ኮሜዲያ ዘዶ ድሹዳና ውድ አድማጮቻችን እንዴት ናችሁ ሳታማሙ ቋት ሳቁብን ጎዱብን አላችሁ እንላለን በደና ጂማ ማሙቀን መለሳለን በድጋሚ ከኛ ጋር አሪፍ ጊዜ እስቲ ክላስ ያለው በክላሱ ትራስ ያለው በትራሱ ምላስ ያለውን በምላሱ ተመችቶት ይደር ይላል ዳና ራሱ ወላ ሀባና ከዱድ እንኳን የለኝም ችስታ ነኝ ሰሞኑን ድብርት ወግሮኝ በጣም ግን እጽናናለሁኝ ዳና እስኪ ጀምር ድርሹዬ ፎንቃዬ የቺ ጆሊ ህቴ አረ እንዳጠፌረ ነኝ በሞቴ የተባለልኝ ይኸው መጥቻለሁ ጫወታው እንዲያምር ዜድዬን ይዣለሁ እኔም አልቀረሁም ይኸው መጥቻለሁ ዜዶ ሸበላው ነኝ ሸበልዮቹ ጋር ምን ጠፍቶ ጨዋታ እንደሆን በአይነት በአይነቱ ከጥብሱ ላርግሎት ወይስ ከፍትፍቱ ፍትፍቱ ይቆየኝ ከፍትፍቱ ፊቱ ያሉ እንደሆነ ለዚህ መላለ ከአውሮፓ እስከ አፍሪካ ከማስቲካ እስከ ፖለቲካ በእኛ አፍ ያልተላመጠ ያልተዳመጠ ወሬ የለምና ወደ እናንተ እንግዲህ የሚመጥናችሁን እየመረጥን ፕላስ እናደርጋለን አብራችሁን ቆዩ ዋናው ስቱዲዮ እስከ አራት ሰዓት እንቆያለን ከእናንተ ጋር አድማጮቻችን ውስጣችንን በሐሴት የተሞላ ሲሆን ለራሳችን ለአካባቢያችን ፍቅር እየሰጠን ነው እናም በሄድንበት ሁሉ የሚገጥሙ ነገሮችና ሁኔታዎች በደስታ የተሞሉ ይሆናሉ ወዳጆች እያንዳንዱ መልካም ስሜት ከፍቅር ኃይል ጋር ይጣመራል አይደለ ምክንያቱም ፍቅር የመልካም ስሜቶች ሁሉ ምንጭ ነው የትጋት የመነቃቃት የጽናት ስሜቶች የሚመጡት ከፍቅር በመሆኑ ከነዚህ ስሜቶች አንደኛውን ስናስተናግድ ህይወታችንን በትጋት በመነቃቃትና በደስታ የተሞላ ይሆናል ለማለት ነው ዜድዬ በህይወታችን ውስጥ ያለማንኛውም ነገር በስሜታችን ይወሰናል ሁሉም ነገር አይደለ በህይወት የምናሳልፋቸው ውሳኔዎች ሁሉ በስሜታችን ላይ ተመሰረቱ ናቸው ተናደጋቶ አልወስንም ድርሽ ለዛ የህይወት ብቸኛው አነቃቂ ኃይል ስሜት ነው ስለዚህ ነገሮች ሁሉ መልካም ገጽታቸው ይታይን ስሜታችን ሁሌም ደስታን ይፈልግ ሰላምን ይፈልግ የህይወት የስበት ጋለ አይደል የምናስበውን ሰላም እናገኘው ጥሩ ጥሩን እንመኝ ለራሳችን ለቤተሰባችን ለአካባቢያችን አገራችን መልካሙን እንመኝ ቆንጆ የነገር ይመጣል ብለን እናስብ እኛ ለዛ ደስታን እናስባለን ወዶ ይመጣል ይመጣል ድርሽ አዎ አንዴ ዋምሽቶ ለምን አይሳቅም አላሊሳካ ቢሳካላ ድርሹካ ዋው ዛሬ ያበደ ደመቃርብን እናሳለፋለን ጭንቀት ቀብሮ ነው ዛሬ ይቀበራል ምን አባቱ አው ምንሽ ቀብር የለም ብለሻል ግን ሀዘንና ጭንቀት ዛሬ ይቀበራሉ አው ድርሹካ ወይ እንግዲህ ያው ሴቶች በወሊድ ጊዜ ያው የተወሰነ ጊዜ አንድ 6 ወር ልጅ ማጥባት ግድ ይላል አው በዛ መሃል እንግዲህ ካሽው ብዙ ጊዜ ሚስቱን ትሪት ያረጋታል እና ጧት እየተነሳ ምናምን ቁርስም ይሰራው ቃም ያጥቦ ቤት የሚያጸዳው እሱ ነው አው ያው ሪስፖንሲብል ማን ነው ደስ ይላልና ስድስት ወርም አልፏት መተኛት ፈለገች አዎ እና የወለደችው ወደ ጥቅምት አካባቢ ነው ግንቦት ደረሰ አዎ ሴትዮ ዛሬም መኝታ ላይ ነሽ ተነስና ቃውን ጠብና ቁርስ ስራ ምናምን ምንድነው አጥቢ ነኝ ይነሳና ይሰራል እና ገም ትነሳለች እና ገም ትቀሰቅሰዋለች ተነስና ምሳ ስራ አረ እባክሽ ልተኛ ዛሬ እንኳን እሁድ ነው አየለም መለም እኔ ቋጥብ ነኝ ከዛ ይሄን ይያለች መስከረም ሊገባ ሆነ እኔ ምልሽ መስከረምንም አንቺ ነሽ እንደምታጠብ
ክረም ጥቆ ተጋመሳለ ግራ ገብቶት ነው አንዳንድ ጊዜ አስቸጋሪ ነውና አስቸጋሪ ነው በነገራችን ላይ ሶፊ ጊዜ ይፈልጋል ጀራል 6 ወር ብቻ አይደለም ሲዲ ካዲያ ያው ስታጠባ እስከ 2 አመት ነው የሚባለው ሲፉ ግን ያው ተቃሚው እስከ 6 ማኝታ በዛ ቻሉ ሲበዛ እኮ አንዳንዴ አው እንደውም ስለማጥባት ሲነሳ ሰውየው ገና በጊዜ ነው ሚስቶቻ ሚስታቸው ያረፉትና ልጆች አሏቸው አንድ ሶስት ልጆች አሏቸውና እንጀራ እናትማ አላመጣባቸውም በሚል ልጆቹን በሰራተኛ ማሳደግ ያው ይጀምራሉ ያው እንግዲህ ሌላ ሚስት ከመማጣ ብለው ያው ሰራተኛዋ ጋር ቀስ ይያሉ ጉድጉድ ይላሉ አቤት አው እንግዲህ ያው አመልካ ያወጣል ከማል ነው አንድ ቀን በማታ እንግዲህ እንደለመዱት ጉድ ሊሉ ሲነሱ አንሻራታቸው ነው ይወድቃሉ ወይኔ ህይወታቸው በዛ ያልፋል ዋይ እና ያው ረጅም ጊዜ በድብቅ ፍቅር ነበራቸው ይሻለው ከዚህ ሰራተኛ ጋርና ቀብሩ ላይ ልጆች ያለቅሳሉ አባዬ አባዬ አንተ ቋታ ተባንም እንጂ እናታችን አባዬ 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 ያሉ ያለቅሳሉ ልጆቹ እና ሰራተኛዋ ከዛ በሳ ተገኘች ዋፈሩስ ካልገባው ምናምን አጎቴ ደግሞ እን ታሪክ አቃ ኦኬ አጎቴ ምንድነው ግን እንደዚህ ሰራተኛዋ ካልሞት ካልሰነጠቁ ምትለው ምንድነው ልጆቹ እንኳን እንደዚህ አላለቀሱም ሲ አይ ዘርዬ የጠባና ያልጠባኩ ያለቅሳል ብለ ነው አስቸጋሪ ነው አንዳንድ ጊዜና ይዘውረን ነው እንግዲህ በየትኛውም የህይወት ከፍታ ላይ ብንሆን የህይወት መጋረጃ የሚዘጋበት ቅጽበት ከፊት ለፊታችን የምንጋፈጥበት አንድ ቀን መምጣቱ አይቀርም አይደለ ዲዬ ለዛ እውነተኛ ደስታ የሚገኘው አካባቢ መለየት አለብን እውነተኛ ደስታ ከሚገኙ ቦታዎች መካከል አንደኛው ቤተሰብ ውስጥ እውነተኛ ደስታ አለ ከጓደኛ ጋር እውነተኛ ደስታ አለ ከዘመዶች ጋር በሚኖር ውብ ጊዜያት ብቻ ደስታ ልታሳልፍ ትችላለ ከነሱ ጋር በመታሳልፈው ጊዜ በመትጫወተው ጫወታ በመትዘመረው መዝሙር በመትስቀው ሳቅ እውነተኛ ደስታን ታገኛለ ለዛ አንደኛው አካባቢዎች አንከር አርገን በእውነተኛ መንገድ እንድንመራቸው እንጋ በዛለን አርማጫቻችን አው እንግዲህ ያው በተሰብ ሲሰበሰብ ጨዋታ ሲደራ ብዙ ነገር አለ እኛ ቤት አንዳንዴ ካምፋየር ምናምን ይዘጋጅና በዓል ምናምን ሲሆን ያው በተሰብ ዘመድ ተሰብስቦ አቆቴ ደግሞ ዘመድ በጣም ይወዳል እና እኔ ሁሉ ለሚመክረኝ ዘመድ አክብር ስጋን ጠይቅ ሁሌ እኔ የምመክረኝ ነገር ሁሌ ዘመድ ወይም ስጋ ካንተ ጋር ካለ ሁሌ አንተ ፕራውድ ኦፍ በቃ ልብ ራስ በኩራት አሪፍ ነው ዘመድ ምናምን ይለኛልና ሁሌም እንደዛ ነው መስማማ አንዴ ተሰብስበን እንዳልኩሽ በዓል ያከበረን ያጎቴ ልጅ ማምቡሽ በጣም ሰከረ ወያ አስቸገረ ነው ሙልሽ አዛ ያው ጨዋታ የሞቀ እሱም በጣም እየሰከረ ሲል መንበጫ ጀመረ በቃ አጎቴ መስደብ አያቴን ማንጓጠጥ ምናምን ጀመረ አጎቴ ዚያኔ በድጋለና ብቻ እንዴ በትራላሱ ልጁን ከፍ ዝቅ አርጎ ሲያፈርጠው ብቻ እኔ በድጋልኩኝ ዴ አጎቴ ስጋ ክብር ነው ስጋ ይመጣም ስጋ የካንተ በላይ ነው ብለኸኝ የለ እንዴ ሲል ታዳ ልፋጭ ከበዛው ምን ላርገው ስጋም እኮ የሚወደደው ቀይና ነጭ ሲሆን ነው ልፋጭ ከሆነ ማንንም አይፈልግም ብለዋልና አንዳንድ ጊዜ የሚያከብራቸውንም ሰዎች እንደዚህ ያዋርዳል ማርቲ ደግሞ አለች ማርቲ ፍቅር ማርቲ ኬኳ ማርቲ እንደምታቂያ እንግዲህ ልጅ ናት እና ልጅ ናት ጥሎባት ደግሞ አዛውን ትወደደች ወይኔ እና ሱካሬ ዳዲ እድሜያቸው ሰውዬው ወደ 100 ምናምን አመት ይጠጋል እና አገር ነው ጉድ ያለው በቃ እሳቸውን ስታገባ ቤተሰብ በቃ ተቀወጠ እና ማርቲ ማንንም አትሰማም አገባቻቸው ምናምን በፍቅር እየኖረች ነው ምናምን እና አንድ ልጅ ሁላ ጸነሰች ከሳቸው አይገርም እንደውም ዛሬ ያው ፍቅር ዛሬ እኮ ከቤተሰብ ተደውለልኝና ሙዚቃ ጋበዙኝ ያው ደስ ይላል ለማንን ጋበዙኛል ሰውዬ አማቾቼ አንተ አማቾቼ እኔ እናቶች እንዳለ ተሰብስበው ላንተ ሙዚቃ ጋበዙ ነፍሰ ጡር ነኝ እኮ ስል ገርሟቸው አንድ ሙዚቃ ጋበዙ የማንን ጋበዙኝ የናቲ ማንን ምን የሚለው ይቆማ ሎይ ታማለ ብሎ ህይወት ይቆማል ወ እንግዲህ
ወደር ማጮችን ሁሉ ወደ ሐሴት ማማ በመጮት የሚያደርሰው የጃና ኮኔክሽን አዲስ የፍቅር ደስታ መንገድ ነው። በኢትዮጵያው ያለሳነ ነው ድሹ ጃና ኮሜዲያን ዘዶ ስንጫወት ያለንን ሳንሰስት ባራቱም አዘን የትም የትም ሆኖ ደስታው በጃና ነው ስቀምራል ቀኑ አኛ ኢትዮጵያውያን ኢትዮጵያውያን እንኳን ተጫውተን እንኳን ተቀልዶ የደስታ ምንጭ ነን አይደል እንዴዘዶ ማጣጣርስ የኔ በረዶ በጉዞአችን ሁሉ ፈገግታ እንደርበን አብረን እንራመድ ወዳጆች እንላለን ቆንጆ ጊዜ ዋ አላመሰግናለን አብራችሁን ቆያውንም በድጋሚ ወዳጄ አዎ ድርሱካ ሰሞኑን እንግዲህ ያው የቀብር ስርዓታችንን ትንሽ ለማዳሰስ አስቤ ነበርና አጎቴ ጋር ቁጭ ብለን አንዳንድ ሚዲያዎችን ፌስቡክ ምናምን እንደዚህ ሰንጎበኛ አንዳንድ መረጃዎች እንግዲህ ይገኛሉ አይደል አዎ እና አጎቴ ግን እንዴት ነው የድሮ የቀብር ባህላ ችንና አሁን ላይ ያለው የቀብር ባህላችን እውነት ተመሳሳይ ነው እንዴት ታያዋለ ሲል አይ ዘርያ አሁን እኮ ሰው የሚመጣው ቀረላ ለበባል ነው ቢቀርም ሰልፊሽ ነው ቢመጣም ሰልፊ ነው ሰልፊ ነው ምን ሌላ ትልል ድንገት ድንገት ከቀረም ያው ሰልፍ ላይ ሆኖ ነው ማለት ነው አረ ከሰልፍ እንውጣው ግን ከሰልፍ እንውጣ ዋው ቀብረን እንገዝተዋለን አይደል እንገዝተናል አሁንኛ ሰላም ሰላም ነው ምንመኘው ለእናንተ ወዳጆቻችን አዎ አሁንም አብራችሁን ቆዩ በድጋሚ ድርሹ ጉዬ አዘተይቷ እንዳጋጣሚ ረጅ መሐመድ ባላቸው ነጭ ነበር ከዛ በኋላ ያንን ባል ከፈቱ በኋላ ደግሞ ጥቁር ባል ነበራቸው እና ከነዚህ ከሁለቱም ሰዎች ልጆች ወልደዋል ደስ ይላል እና ክልስልስ ብሎ የተከላለሰ ነገር አለ ቤትና ግማሹ ልጆች ነጭ ናቸው ግማሹ ጥቁር ናቸው እና አጎቴ ዛቤ ትግር ጥሎት እንግዲህ ገባ እና ሁሉንም ሰላም አላወራ ልጆቹን ሁሉ አየ ወደ 10 ልጅ አለ ቤት ውስጥ እና አምስት ከዚህ መሆኑ ነው እና አንደኛው ልጅ በደንብ ይግባባዋል እኔ ምል የናቶ ድንጉርጉር ነው ባላላ አዎ እነት ነው ኩነት ነው ስለ ያንተ እናቶ ድግን ዘብራ ይመስለኛል ለምን ነጭና ጥቁር ይበቃዋል አንዳንዴ አስቸጋሪ ነው አው ሰው ልጁን ደግሞ ያጫውታል እቴና የልጅ ማለት ያው እንደኛ ያሉትን ማለት ነው እና ህፃናቶች የሚወዳል እንደዚህ ፍቅር ይሰጣል በጣም አው መዝናኛ ቦታ ምናምን ለኛ አርጎልን ማቀው ነገሩ ላይ አደርግላቸዋልና ይዋጁ ወይ ለህፃኗን አስቀምጦ ይገፋታልና በጣም ደስ ይላትና አው አያቲ አንተ ምን ተተራነና አጣ ይገፋላል አይ ልጅ እኔ አልፈልግም አልፈልግም ማልኩ ለምን አልገፋም ሲል አሰባት አመት ሙሉ ተገፋል እኮ ታባሪ አረ ለልጅ በሚገባ ቋንቋ ንገራንተ ሰውዬ አጎቴ ነገረኛ ነገረኛ ነገርና አልማጨቻችን እንግዲህ በህይወታችን ውስጥ ብዙ ነገር ያጋጥመናል አይደል እንግዲህ ያልጠበቅነው ያላሰብነው ክስተት ቤታችን ሊገባ ይችላል ደስታችንን አላማችንን ራያችንን የሚበጠብጥ ቀሬጣ ከፊታችን ቢደቀ ዘዲያን ደንግጦ ዳጂ እሺ አይደለ የህይወት መንገጃጃላጭ የሰው ባህሪ ተሸራታች የዓለም ባህሪ ተገለባባጭ መሆኑን ተረድተን ህይወት ቢያዳልጥም የሰው ባህሪ ቢሸራተትም ሲፈልግ ዓለም ቢገለባበጥም እኛነታችንን አንርሳው ምስቀልቀል ቢበዛም ማንነታችንን እንያዝ አወዳደቃችንን ጀምር ስንወድቅ ውስጣዊ ማንነታችን አይወድቅ አብረን አንሰበር ከነገሮች ጋር ማለት ነው ለማንኛውም ተስፋችንን ዘወትር ነፍስ ንዝራባት አለንን በለራሳችን ድርሾ አለው ለራሴ ዘዶ አለው ለራሴ ዋው ድርሽዬ አንድ ጨዋታ ፓስ እናድርግና ይቻላል አዎ ብዙ ጊዜ ደራሲያን የተለያዩ ጸሐፍቶች ኢትዮጵያን የሚገልጹበት አንድ ቃል አለ ኢትዮጵያ ያልተፈታች ቅኔ ናት ይላሉ እና ይህ አባባል ብዙ ጊዜ ግልጽ አይሆንልኝም እና አጎቴ እኔ ግን ረጅም ጊዜ ሰማለሁ አነባለሁ ኢትዮጵያ ያልተፈታች ቅኔ ናት ይባላል ምን ለማለት ተፈልጎ ነው የኢትዮጵያን ህዝብ ምን ሊሉት ፈልገው ነው አልገባኝም ሲል አይ ዘርዬ ለውጥና ነው ጥኩል ከማስከድ ለና ቅኔ ከትምጣለች እኔኮ ብዙ ጊዜ ደብል ዲጂት እድገት ሲሉ ነውጡንም ለውጡንም አንድ ላይ ይጠሩት እንደሆነ ይሰማኛል አለ
እና አሁን ይሄ ነው ቀለ ስለናቀበይ ነው እናቀበይ ነው ከዚህ በላይ ይቅለቀልስ ተጣስ ምን ነው እንላለ እና አዎ አንዳንድ ጊዜ ያው እንደ ቀበይ ካልቀለጠን የማይስሙ ሰዎች አሉ አይደል አሉ አሉ ዘዲ እንዳዳምጡ ነው ተክላችን ዋው አዳምጡ ነው ዳጆች ለናንተ ምን ሰጣችሁ ትልቅ ስጦታ እኛ ከሰጠን ማንቀበላችሁ ውድ ጊዜያችንን ብቻ ነው ወይኔ ጊዜን ያዛሰጠን እነና ዲስቀን የጨመረልን ፈጣሪ መስገን ብለናል አይደል ከቀኑ ጋር የታገለ ካለ ያልሞላለት የቆረቆረው ካለ በእኛ ህግ መሰረት የመዝናናት መብት አለው አይደል እኮ ለተጠበቀ ነው እና ታዲያ ዘዲ ለማን ያን ካቀም በላይ ሆኖ ነገሮች ላይ ራሳችሁን አታስጨንቁ ካቀም በላይ የሆነውን ጉዳይ አቀም ላለው ፈጣሪ መስጠት ነው ዝምታ መልሳሉ ይባላል አይደል አዎ አድማጮቻችን አሪፍ ጊዜ በድጋሚ አጎታችን ዘዶ ያጎታችን ለመስራ ቤቶች የዘፈኑ ዘፈን አስተውሰን ነው የሚሉት ነበር እንዴ ነበርኩ ብዙ መስራ ቤቶች ዘፈኑ አይደል ወይኔ ወይኔ አንዙ እናስተውሰዋለን አዎ እስቲ ጨረቃዋን ወጣ በልና ተመልከታት ካንተ ቀልድ በላይ እሷ ታስቀኛለች ነው ዋና ነው አይዚ አባቴ ተመልከታት በደም አባ አንተ በደም ተመልከት ኛም እናወራለን ደስ ይላል ደሹ አዎ ደርሹ ጨዋታን ጨዋታ ያነሳዋል እንግዲህ አይጥለውም ተጫዋች አይጥለውም አይጥለውም ጨዋታን ጨዋታ ነው የሚያነሳው እንግዲህና ለክ ነው አዎ ሰዎች ሲያገቡ ምናምን ደስ ይለዋል እንደኔ ነው አጎቴ ማጋባት ደስ ይለኛል እኔ ራሴ የሆነ ሰው ወደድኩ ካለ እሷ እኮ ማለት አበባ ናት እሷ እኮ ማለት እንቁ ናት አልማዝ ናት እያልኩ ማካብ ደስ ይለኛል ማጋባት ደስ ይለኛልና ይሄ አመል ይወረስኩት እኔም ካጎቴ እንደሆነ ይስማኛል ከዚህ ከአምስት አመት በፊት አንድ ጓደኛውን እንዴት ናት ትሩንጎን አይኔ አርፎባታ ወ ትሩንጎ አለም እኮ ናት እንደስማ ትሩንጎ ምትጎመጥ ማለት እኮ ትሩንጎ ናት ብሎ አጋባው እና እንዳጋጣሚ ሰውዬ ለአንድ ለአምስት አመት አልተገናኙም ካጎቴ ጋር በአምስተኛው አመት ሲገናኙ እንግዲህ ሰውዬው በጣም ከፍቶት ነበር አንተ ማክረኸኝ አግባት አግባት ብለኸኝ ዘተይታ ካገባት አምስት አመቷ ነው በአመት በአመት መንታ ነው የምትወልደው የአስር ልጅ አባት ሆኛለሁ በዚህ ወቅት ያንተ ምክር ነው ለዚህ ዳረገኝ ሲል አባቴ ምን አለ በአንድ አመት እንኳን ረፍት ብትሰጣት እኔ እኮ አግባት እንጂ አርባት አላልኩም ምን ሆነ ነው አንተ ራስህ ተባዛችሁ ባጭር ጊዜ አንዳንድ ጊዜ ጌታ ሆይ ብዙ ተባዘ የተባለው ለኛ ነው ለኛ ብቻ ነው የተባለው ታሪክ ማለት ነውና ዋው ምድርን ሙሉ አተብሏል አይደል አዎ የውስጤን ጨለማ በፈገግታ አድምቆ የልቤስ ብራት በጥርሴ ደብቆ ነስተኛ አረገኝ መተከዜን ትቼ ኩርፊያዬን ሸኘሁት በዳና ተክቼ አይደል ታዲያሳ አይዞኝ ድርሹ ያ ማማ ቀን ነው ያ ማማ ቀን ነው አላቀቀን ነው ታያለሽ እሺ ድርሹ ካ እንግዲህ ባለፈው ከውጭ መጣ የካሾ ጓደኛ ረጅም አመት እንግዲህ አብሮ ያደጉ ናቸውና ረጅም ጊዜ ዓለምን ዞሯል እና ያው ኩሪ ደግሞ ረጅም አመት ከሱ ጋር ከ20 አመት በላይ በተዳር ኖራ አጋጣሚዎችን እየፈለገች ነው ደብሯታል ተዳሩና ማምናና ሰውዬው ሲያወራ ምንም ልታዞሩ አልቻለችም ባይ ዘ ዌይ ኒውዮርክ ነበር ወደ 3 አመት ከዛ በኋላ ወደ ቬጋስ ሄድኩ ላስት ታይም ወደ አትላንታ ነበርኩ ዝም ብላ በቃ ከስር እየተ እንዴት ነው ከዛ እንትና ሀገር ላይ እንት ነበር ከዛ እንት ገብቶ እንት ነበር አጎቴ አያት ካሽዬ ታዘባትና ባይ ዘ ዌይ እኔም ላስት ታይም አትላንታ ነበርኩ አለ ሶ ዋው አትላንታ ነበር ታዲያ እንዴት መጣ ከአትላንታ ሲል ሚስተር ሊፋታ ሰውየው ግራ ገባው በዚህ ማል ግራ ገባውና ባልሳሳት ሷናት ባለቤት እና ሰላም ትመስላላችሁ እንዴት ነው ነገሩ ሲለው ከ20 አመት ዳር ከበለጠ አትላንታ ለምን አልከፋ ለምን ሚስት አልፈታ ኩሪየ ተቀበለች አገሰር ምን አለች 20 አመት ሙሉ እየተደቆሰች የምትኖር አብራ ምታውቃት ሴት ካለች እስኪ ስሟን ጥራለች አረመለው ምን ልልህ ስለፈቶት ዝም አለ እነን ያወቅሉ አለ ቀላጠፍ ነው ሳገኝ ዳስፖራ ተናደደ ንግግር አበዛች ለበላት በተስታ ሰው እናት ወልዳለች ወንድ ነህ ባርታት ከዚህ ቆማ አይስን ዛሬ ዘለቅናታ አዎ ተደደኝ እዳለው አትላንታ አለ ሲ በመጨረሻ ምንግሪ
ታስፈራራለች ደሙ አስቦቀዋለች ነው ምልሽ ወይኔ ደስ ይላል አስቸጋሪ ነው ዋ አርማጨቻችን ቆንጆ ጊዜ በያላችሁበት ዳና ኮኔክሽን ምሽቱ ያማረ የደመቀ እንዲሆንላችሁ ይመኛል ማለት ነው አረለ በእያንዳንዱ ቀን ውብ የሆነ የህይወት ስዕል ሳል በደስታ የተሞላ ቀን ያስፈልገናል እቺ ቀን ድንቅ ነች ድንቅ ሆነ ኑርባት ድንቅ ነገር እንስራባት ከድንቅ ቦታ ምንዋልባት አልባሌ ስፍራ ምናምን ይባል ቦታ እንዳለ እሱን ኬር ለማለት ነው አድማጮቻችን።